ህብረት ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለው ከዜናዎቹ ጋር አዲስ የሸዋስ አብራች ቆያለሁ 15ኛ ሳምንት ቤቲንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በድሬዳ አትላንት መደረግ ሲጀምሩ አዳማ ከተማ ወደ አሸናፊነት ተመልሷል አዳማ ከተማ ትላንት ምሽት ወልቂት የከተማን ሶስት ላንድ በማሸነፍ ነው ደረጃውን ያሻሻለው ዮሴፍ ታረቀኝና ቢንያም አይተን በጨዋታ ደስታ ዮሐንስ ደግሞ በፍጹም ቅጣት ምት የአዳማ ከተማን ግቦች አስቆጥሯል ከበደ የወልቂት የከተማን ብቸኛ ግብ በፍጹም ቅጣት ምት አስገኝቷል አዳማ ማሸነፉን ተከትሎ ነጥቦን 18 በማድረስም ደረጃውን ወደ አስረኛ ሲያሻሽል ወልቂጤ ከተማ በ20 ነጥቦች አምስተኛ ደረጃ ላይ ነው ከተማ ከሐዋሳ ከተማ ያደረጉት ጨዋታ ደግሞ አንዳቻ ሲጠናቀቅ ተመስገን ደረሰ ለ40 ምንጭ ሙጅብ ቃሲም ደግሞ በፍጹም ቅጣት ምት ግቦችን አስቆጥሯል ዛሬ ሁለት ጨዋታ ቀጥሎ የሚደረግ ሲሆን የኢትዮጵያ መድን ከሐዲያ ሆሳና ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ ለገጣፎ ለገዳዲ ከመቻለ ምሽታን ሰዓት ላይ ጨዋታቸውን ይጀምራሉ አትሌት ጉዳፍ ጸጋዬ የወርቅ ደረጃ ባለው የበርሚንጋም የዓለም የቤት ውስጥ ውድድር በ3000 ሜትር የማሸነፍ ቅድመ ግምት አግኝታለች አትሌት ጉዳፍ በ2014 በገንዘብ ዲባባ የተያዘውን የርቀቱን ክብረ ወሰን ለማሻሻል እንደምትሮጥም ይጠበቃል ተጨማሪያለን በዓለም አትሌቲክስ የወርቅ ደረጃ ባለው የዓለም የቤት ውስጥ የዙር ውድድር ጠንካራ ፉክክሮች እየታዩበት ይገኛል ከፉክክሮቹ ባሻገርም ክብረ ወሰኖች ተሻሽለዋል የ223 የዓለም አትሌቲክስ የቤት ውስጥ የዙር ውድድር ቅዳሜ ፍጻሜውን በእንግሊዝ በርሚንጋም ሲያደርግም ኢትዮጵያውያን አትሌቶች ተጠባቂ ሆነዋል የወርቅ ደረጃ በተሰጠው የበርሚንጋም ፍልሚያ ጉዳፍ ጸጋዬ በ300 ሜትር ትጠበቃለች የዓለም የ500 ሜትር ሻምፒዮና ጉዳፍ ጸጋዬ በቶሩን የዓለም የቤት ውስጥ አንድ ማይል ውድድር ክብረ ወሰን አስመዝግባ ማሸነፏ ይታወሳል 21 በፈረንሳይ ሌቪን የዓለም የቤቱ ሻምፒዮና በ500 ሜትር 35309 በሆነ ሰዓት በመግባት ክብሮሰን ያስመዘገበችው ጉዳፍ ጸጋዬ በተመሳሳይ ከ 1 ስር ቀናት በፊት በሌቪን በተካሄደ ውድድር እርቀቱን 4 ደቂቃ ከ16 ሰከንድ ከ16 ማይክሮሰከንድ በመግባት ማሸነፏ ይታወቃል በቅዳሜው የበርሚንጋም ውድድር በ300 ሜትር የምትሳትፈው ጉዳፍ ጸጋዬ ከ2014 ጀምሮ የነበረውን የገንዘቤ ዲባባን የዓለም የቤቱስ የርቀቱን ክብረ ለማሻሻል ትሮጣለች ናቸው ብሎም ተጠብቋል አትሌት ገንዘቤ በፈረንጆቹ 2014 ስዊድን ስቶክሆልም ውስጥ 8 ደቂቃ ከ16 ሰከንድ ከ60 ማይክሮ በመግባት የ300 ሜትር ክብረ ወሰንን የግሏ ማድረጓም አይዘነጋም አትሌት ጉዳፍ በ2021 ስፔን ማድሪድ ላይ በተደረገ ውድድር በርቀቱ 8 ደቂቃ ከ22 ሰከንድ ከ65 ማይክሮ ሰከንድ በመሮጥ በአለም የቤት ውስጥ ውድድሮች የምንጊዜም ሁለተኛ ደረጃ ዝርዝር ውስጥ መካተቷ ይታወቃል ቅዳሜ ከሰዓት በሚደረገው ውድድርም ሚዛን አለምና ብርቄ ሀይሎ ሲሆን በርቀቱ ይሳተፋሉ አትሌት ሚዛን አለም ፈረንሳይ ሌቪን በተደረገ የርቀቱ ውድድር 8 ከ39 ከ03 በመግባት ሦስተኛ መውጣቷ ይታወቃል አትሌቷ የጉዳፍ ተፍካካሪ እንደምትሆንም ይጠበቃል በአለም የቤቱ የቱር ውድድር በየርቀቱ የሚያሸንፉ አትሌቶች በቀጣይ ዓመት በስኮትላንድ ግላስኮ በሚከናወነው የቤቱስ አትሌቲክ ሻምፒዮና ላይ በልዩ መወዳደሪያ ፍቃድ እንዲወዳደሩ እድል ይሰጣቸዋል ሶስተኛ ቀኑን የያዘውና በእድሜ ተገቢነት ጉዳይ ከፍተኛ ጥያቄ በቀረበበት አንደኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና የተለያዩ የፍጻሜ ውድድሮች ተደርገዋል ከ16 ዓመት በታች ወንዶች የ100 ሜትር ውድድር ሶማሌ ክልል አንደኛና ሁለተኛ ደረጃን ሲይዝ ሲዳማ ክልል በሦስተኝነት አጠናቋል ከ18 ዓመት በታች በ500 ሜትር ሴቶች አማራ ክልል ከአንደኛ እስከ ሶስተኛ ያለውን ደረጃ ይዞ ጨርሷል ባሉለ ወርወራ ሴቶች የኦሮሚያ ክልል አትሌቶች አንደኛና ሁለተኛ ሆነው ሲያጠናቅቁ አማራ ክልል ሶስተኛ ሁለተኛን ይዟል በሴቶች ርዝመዝ ላይም ጋምቤላ ክልል አንደኛና ሁለተኛ ደረጃ ላይ ሲይዝ ሲዳማ ክልል በሶስተኝነት ውድድሩን ፈጽሟል በውድድሩ ላይ የኦሮሚያ ክልል ና አዲስ አበባ ከተማ አስተዳደር የእድሜ ተገቢነትን በማሟላት በአርያነት ሲወሰዱ ማሟያውን ሳያሟሉ እየተወዳደሩ ያሉ ክልሎች በመኖራቸው ከፍተኛ ቅሬታን በማስነሳት ተወዳዳሪዎችን እያወዛገበ እንደሚገኝ ድሬዳዋ የሚገኘው የባልደረባችን አንዷ ለንቡታ ዘገባ ያሳያል አንጋፋው ጋዜጠኛ ገረመው ደንቦባ ከዚህ ዓለም በሞት ተለይቷል እውቁ ብስክሌተኛ ገረመው ደንቦባ ኢትዮጵያ በስፖርቱ ለመጀመሪያ ጊዜ በዓለም አቀፍ ደረጃ በተወዳደረችበት የ1956 የሜልበርን ኦሎምፒክ የብስክሌት ግልቢያ ውድድር ላይ በመሳተፍ ፈርቀዳጅ ከሆኑት ብስክሌተኞች አንዱ ነው ገረመው በሀገር ውስጥ ካደረጋቸው ውድድሮች በተጨማሪ በተለያዩ የኦሎምፒክ መድረኮች ኢትዮጵያን በመወከል ተሳትፏል የብስክሌት ስፖርት የህይወት ታሪኩ እንደሚያሳየውም በ 1956196 ና በ1963 ስምንቱ የኦሎምፒክ ውድድሮች በመሳተፍ ለኢትዮጵያ የተለያዩ ውጤቶችን ማስገኘት ችሏል በ1973 በናይጄሪያ ሌጎስ በተካሄደው ሁለተኛው የመላው አፍሪካ ጨዋታዎች የብስክሌት ቡድኑን በመምራትም የወርቅ ሜዳሊያ ለኢትዮጵያ አስገኝቷል አንጋፋው ብስክሌተኛ በአራተኛው የቢሲ ስፖርት ሽልማትም የህይወት ዘመን ተሸላሚ እንደነበሩ ይታወቃል ኢትዮጵያ ካፈራቻቸው የብስክሌት ተወዳዳሪዎች ሁሉ ስኬታማ እንደሆነ የሚነገርለት ገረመው ደንቦባ በተለያዩ ውድድሮች ተሳትፎ 26 ዋንጫዎችንና ሁለት ሜዳሊያዎችን ተሸልሟል ብስክሌተኛው ገረመው ደንቦባ ባደረበት ህመም ምክንያት በህክምና ሲረዳ ቆይቶ በ9 አመቱ ትላንት ከዚህ ዓለም በሞት ተለይቷል የታዋቂውና አንጋፋው ብስክሌተኛ ገረመው ደንቦባ የቀብር ስነስርዓትም ዛሬ በብርሃናት ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ከቀኑ 8 ሰዓት ጀምሮ ይፈጸማል